ጤና ይስጥልን ተመልካቾቻችን፣ ይሄው ለማልዳ ነው የታሳሰስ 2013 ያምሉ ያልዳውሪችም ነግራችሁ በቃላ ለምራው ነኝ። አብራችሁን ጥቆይ ጋብዛለሁ። በቅድሚያ ማርሲናዎችን ልንገራችሁ። በትግራይ ክልል የመድሐኒትና ህክምና መገልገያዎች አቅርቦት ችግር እየሰፋ ነው ተብሏል። ሌተራል ጀነራል ጻድቃን ገብረትንሳኤን ጨምሮ 40 የቀድሞ አመራሮች ላይ ፖሊስ የማያዣ ትዕዛዝ አውጥቻለሁ ብሏል። የኢትዮጵያ አየር መንገድ ኮሮና ቫይረስን ተቋቁሞ ውጤታማ ሆኗል ሲሉ አቶ ተወልደ ገብረ ማርያም ተናገሩ። የዓለም ባንክ ኢትዮጵያን ጨምሮ ለስድስት ሀገራት ለግብርና ዘርፍ የሚውል የ60 ሚሊዮን የዶላር ድጋፍ አደረገ። ጀርመን ውስጥ የኮሮና ቫይረስ በፍጥነት መዛመት ጀመረ ተባለ። በዝርዝር እናያቸዋለን። አብራችሁን ቆዩ። በትግራይ ክልል የመድሐኒትና የህክምና መገልገያ ቁሳቁስ አቅርቦት ችግር እየሰፋ ነው ተብሏል። ከአንድ ወር በላይ በሚዘልቀው የፌዴራል መንግስትና የትግራይ ክልል መንግስት ግጭት ምክንያት የህክምና እቃዎችና የመድሐኒት አቅርቦት ችግር እየሰፋ ነው ከተባለ ሰነባብቷል። በዓለም አቀፍ ተቋማት የወጡ መረጃዎች እንደሚያሳዩት በጦርነቱ ለተጎዱም ሆነ ለመደበኛ ነዋሪዎች የህክምና አገልግሎት ለመስጠትና ለማግኘት እጅግ ከባድ ሆኖ ቆይቷል። የዓለም አቀፍ ቀይ መስቀል ማህበር መንግስት ችግሩ እንዲቀርፍና ዜጎች የህክምና አገልግሎት እንዲያገኙ መስራት አለበት በሚል በተደጋጋሚ ጥያቄ ሲያቀርብ ነበር። በትግራይ ክልል የተከሰተውን የመድኃኒትና የህክምና መገልገያ እጥረት የመቅረፍ ዛሬ መድኃኒትና ቁሳቁስ ማከፋፈል ጀምራለሁ ብሏል መንግስት። መንግስት ከ16 ሚሊዮን ብር በላይ ወጪ አደረኩበት ያለውን መድኃኒትና የህክምና መገልገያ ወደ ትግራይ ክልል የላከው ሰሞኑን ነው። ከ16 ሚሊዮን ብር በላይ ወጪ የተደረገበት የመድኃኒትና የህክምና መገልገያ ቁሳቁስ ወደ ትግራይ ክልል እየተጓዘም ከዛሬ ጀምሮ ይሰራጫል ተብሏል። መድኃኒትና የህክምና መገልገያው ከትላንት ወዲያ ጀምሮ ወደ መቀለ፣ አዴግራትና ሽረ ከተሞች በመጓጓዝ ላይ ነበር ነው የተባለው። በስፍራው እንደደረሰም በተለያዩ ሆስፒታሎችና ጤና ጣቢያዎች ይሰራጫል ነው የተባለው። ወደ ትግራይ በመጓጓዝ ላይ ካሉ መድኃኒቶች መካከል የድንገተኛ መድኃኒቶች፣ የኩላሊት፣ ለስኳር ህሙማን እንዲሁም ለእናቶችና ህጻናት ጤና አገልግሎት የሚውሉ መድኃኒቶች ይገኙበታል። የመድኃኒትና የህክምና መገልገያዎች ስርጭት በኢትዮጵያ መድኃኒት አቅርቦት ኤጀንሲ በኩል ነው በመጓጓዝ ላይ ያሉ የተባለው። ከዚህ ቀደም በምዕራብና ደቡባዊ አማራ አፋር የኤጀንሲው ቅርንጫፎች በኩል መድኃኒቱ መሰራጨቱ ታውቋል። በክልሉ የተለያዩ አካባቢዎች የዕለት ደራሽ ምግብና የተለያዩ ቁሳቁሶችን በመዳረስ ላይ ይገኛሉ ነው የተባለው። የመሰረተ ልማት ተቋማት መልሶ ለመገንባትን መንግስት ጥረት እያደረኩ ነው ብሏል። በዚህም መሰረት በአንዳንድ አካባቢዎች ኤሌክትሪክ እና የቴሌኮም አገልግሎት ወደ ስራ እየገቡ እንደሆነ ታውቋል። ሌተራል ጀነራል ጻድቃን ገብረትንሳኤን ጨምሮ 40 የቀድሞ አመራሮች ላይ ፖሊስ የማያዣ ትዕዛዝ አወጣ። በሀገር ክደትና የሀገር መከላከያና የፌዴራል ፖሊስ አባላትን በማሳገት የተጠረጠሩት ከፍተኛ የቀድሞ ኢትዮጵያ አየር ኃይል የሀገር መከላከያና የፖሊስ አመራሮች ላይ ነው የመያዣ ትዕዛዙ የወጣው። በሀገር ክደትና የሀገር መከላከያ እንዲሁም የፌዴራል አባላትን በማሳገት የተጠረጠሩት የቀድሞ ኢትዮጵያ አየር ኃይል የመከላከያ የፖሊስ አመራሮች ላይ ፖሊስ ትላንትና ነው የእስር ትዕዛዝ እንዳወጣ ያስታወቀው። ከመንግስትና ህዝብ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገውና የትግራይ ክልል መንግስት ከነበረው ከህወሓት ከፍተኛ አመራሮች ጋር ግንኙነት መፍጠርና ተልእኮ በመቀበል እንዲሁም በጽንፈኝነት አሳስብ በመነሳት እንዲሁም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ በመሳተፍ በአገር ክደትና በሰብአዊ መብት ጥሰት ወንጀል ቀደም ሲል የማያዣ ትዕዛዝ ከወጣባቸው በተለያየ ኃላፊነት እርከን ላይ ከሚገኙ ወታደራዊ አመራሮች በተጨማሪ በሀገር ላይ ጥቃት ለመፈጸም የተሰማሩና ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊትና ፌዴራል ፖሊስ አባላት ላይ የተካሄደውን አሳፋሪ እገታ ተግባር እንደመሩና እንዳስተባበሩ በምርመራ የተደረሰባቸው 40 የከዱና በጥሮታ የተገለሉ የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ የማያዣ ትዕዛዝ ነው ያወጣው። በዚህም መሰረት ሜጀር ጀነራል ጻድቃን ገብረትንሳኤ፣ ኮሎኔል በርሄ ወልደ ሚካኤል ገብሩም፣ ኮሚሽነር ይሂደጎ ስዩም ወልደ ማርያም ጨምሮ 40 የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ ነው የመያዣ ትዕዛዝ አውጥቻለሁ ያለው ፖሊስ። የኢትዮጵያ አየር መንገድ ኮሮና ቫይረስን ተቋቁሞ ውጤታማ ሆኗል አሉ አቶ ተወልደ ገብረ ማርያም። በካፒታል ገበያው ምንም ብድር ሳይወስድ ሰራተኞች ሳይለቁ ቀውሱን የተቋቋመ ብቸኛ አየር መንገድ ነው ብለዋል አቶ ተወልደ ገብረ ማርያም። ኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም እንደሚሉት ከሆነ የኢትዮጵያ አየር መንገድ በዓለም ላይ በኮሮና ቫይረስ ወረርሽኝ በአገልግሎት ዘርፍ የተከሰተውን የኢኮኖሚ ድቀት ተቋቁሞ ያለምንም የገንዘብ ዕዳ ከካፒታል ገበያው ምንም ብድር ሳይወስድ ሰራተኞቹ ሳይለቁ የሰራተኞቹም ደሞዝ ሳይቀነስ የኮሮናን ተጽዕኖ መክቶ ውጤታማ ሆኗል ነው ያሉት። ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ብራዚል በተካሄደው የአፍሪካ ፎረም 2020 ላይ ባደረጉት ገለጻ አየር መንገዱ በጥበብ በመምራት ውጤታማ ማድረግ እንደተቻለ አሳውቀዋል።
የተከስተው ወረሽን በአየር መንገዱ ኢንዱስትሪ ያልተጠበቀ ክስተት መሆኑን ገልጿል ነው የተባለው። ያም ቢሆን በጣም ፈጣን የሆኑ ስልቶችን፣ ስትራቴጂዎችንና የመፍትሄ አቅጣጫዎችን በመንደፍ ተጽዕኖውን በመቋቋም ውጤት ማስመዝገብ ተችሏል ብለዋል። የጭነት ትራንስፖርቱ በዛ ወቅት የተሻለ ገበያ አማራጭ ስለነበር በዓለም ከሚሰራጭ የኮሮና ወረሽን መከላከያ ቁሳቁሶች አኳያ ጥሩ የጭነት ገበያ በመኖሩም ትኩረቱን ወደ ጭነት ትራንስፖርት አዙሯል ብለዋል። የመድኃኒት ቁሳቁሶቹ በተለይም ከቻይና በሰፊው በማመላለስ ለተለያዩ የአፍሪካ ሀገራትና ሌሎች በሰፊው የጭነት አገልግሎት መስጠት ተችሏል ሲሉም ዋና ስራ አስፈጻሚው አብራርተዋል ነው የሚለው የኢትዮጵያ ፕረስ ድርጅት ዘገባ። የኢትዮጵያ አየር መንገድ እንደ ሌሎቹ የዓለም አየር መንገዶች ወረርሽኙ ጫና ካሳረፈባቸው የአገልግሎት ዘርፎች አንዱ ነው። ይሁን እንጂ ያለምንም የገንዘብ ዕዳ ከካፒታል ገበያው ምንም ብድር ሳይወስድ፣ ሰራተኞቹ ሳይለቁና የሰራተኞች ደሞዝ ሳይቀነስ መስራት እንደተቻለ ነው የተናገሩት ዋና ኃላፊው። የአገልግሎት ዘርፉን በጥቅሉ የቱሪዝም ዘርፍ፣ የአቪዬሽን ኢንዱስትሪና የአየር መንገድ ኢንዱስትሪን በወረርሽኙ በእጅጉ ተጎድተዋል ያሉት ዋና ስራ አስፈጻሚው የኢትዮጵያ አየር መንገድ ጨምሮ ሁሉም የአየር መንገዶች የትራንስፖርት አገልግሎት ለወራት ወደ ማቋረጥ ደርሰው እንደነበር አስታውሰዋል። ኢትዮጵያ አየር መንገድ ያለምንም የመንግስት ድጎማ ተግባሩን በውጤታማነት በማከናወን በተለያዩ ዓለም አቀፍ ድርጅቶች ጭምር እውቅና የተሰጠው ተመራጭ አየር መንገድ መሆኑ ይታወቃል። የዓለም ባንክ ኢትዮጵያን ጨምሮ ለስድስት ሀገራት ለግብርናው ዘርፍ የሚውል የ60 ሚሊዮን ዶላር ድጋፍ አደረገ። የዓለም ባንክ የቦርድ ዳይሬክተሮች አየር ንብረት ለውጥን ስጋት ያንዣበበበት የግብርና ዘርፍ ለመደገፍና ለማጠናከር ኢትዮጵያን ጨምሮ ለስድስት የአፍሪካ ሀገራት የ60 ሚሊዮን ዶላር ድጋፍ አድርገዋል። ድጋፉ በአውሮፓውያን 2019 ባካሄዱት የአየር ንብረት ጉባኤ ላይ በመከሩበት ወቅት የገባውን ቃል ለማሳካት መሆኑን ነው በመግለጫ የገለጸው። በወቅቱ ጉባኤው ዓለም አቀፍ ትብብር የታየበትና ዓለም አቀፍ የምግብ ዋስትና ላይ ያተኮረ ጥናት እንዲያካሄድ እንዲሁም በግብርና ላይ የተመሰረቱ ገጠራማ አካባቢዎችን ለመደገፍ ከግብርና ጋር የተያያዙ ምርቶችን ለማካሄድ ያተኮረ እንደነበር አስታውሷል። የዓለም ባንክ የምግብ ዋስትናን ለማረጋገጥ እንዲሁም ግብርናውን ለመደገፍ ሳይንስና የተለያዩ ፈጠራዎችን መጠቀም የሚያበረታታ ሲሆን ከዚህ ቀደም የአየር ንብረት ተጽዕኖ የሚያስከትለውን የምግብ ዋስትና ስጋት ለመቅረፍ በአህጉሪቱ የባለ ብዙ ወገን ስምምነት መድረሱን በመግለጫው አስታውሷል። በዚህም ባንኩ ኢትዮጵያን ጨምሮ ለሴኔጋል፣ ለጋና፣ ለማሊ፣ ለኬንያና ለዛምቢያ ድጋፍ ማድረጉን አስታውቋል። ጀርመን ውስጥ የኮሮና ቫይረስ በፍጥነት መዛመት ጀመረ ተባለ። ጀርመን ውስጥ የኮሮና ቫይረስ በከፍተኛ ሁኔታ መሰራጨት መጀመሩ ተገልጿል። ባለፉት 24 ሰዓታት ውስጥ ብቻ 30 ሺህ ሰዎች ገደማ በኮሮና ቫይረስ መያዛቸውን እንዲሁም 598 ሰዎች ህይወታት ማጣቸውን ሮበርት ኮክ የተባለ የበሽታ መቆጣጠሪያ የምርምር ተቋም አስታውቋል። ኮቪድ-19 በወረርሽኝነት ከተከስተ ወዲህ ጀርመን ውስጥ ከፍተኛ ቁጥር ሲመዘገብ የመጀመሪያ መሆኑን ነው ተቋሙ ያመለክተው። በዚህ አያያዙም እስከ ፈረንጆቹ የገና ድረስ በዚህ መልኩ መቆየት እንደማይቻል በማመልከት በአፋጣኝ ጠንቀር ያለ እንቅስቃሴ ገደብ ሊደረግ እንደሚገባ ተመራማሪዎች አሳስበዋል። የጀርመን የሀገር ውስጥ ሚኒስቴር ሆርስት ዜፎርም በተመሳሳይ አጠቃላይ የእንቅስቃሴ ገደቡ በአፋጣኝ መደረግ አለበት ሲሉም ለጀርመን ደር ሺፒንግ መጽሔት በሰጡት ቃለ ምልልስ ገልጸዋል። የወረርሽኙ ባለሙያና በርሊን የሚገኘው ቫርሊን የተባለው የህዝብ ጤና ተቋም ኃላፊ ዶክተር ቶምቢያ ኩርዝ ለዶቼ ቬለ እንደተናገሩት ከሆነ የኮሮና ተዋሲ መዛመቱ አሳሳቢ ደረጃ ላይ ደርሷል። ምናልባትም ጠንከር ያለ የእንቅስቃሴ ገደብ ሊጣል እንደሚገባም ተናግረዋል። አርብ ታህሳስ 2 ቀን 2013 ከሰዓት በፊት የጀርመን ግዛት ጠቅላይ ሚኒስትሮች በኮሮና ቫይረስ ተዋሲ በፍጥነት መሰራጨት አስመልክቶም ለመምከር ተሰባስበው ነበርም ተብሏል። የሚኒስትሮች ስብሰባ በቀጣይ በጀርመን ሊወሰድ ይችላል ስለሚባለው እርምጃ የሚወስን ይሆናል ነው የተባለው። ዶቼ ቬለ እንደዘገበው ከሆነ ጀርመን በአስቸኳይ የተለያዩ እርምጃዎችን ካልወሰደች ከዚህ በላይ የኮሮና ቫይረስ ሊያጠቃት ይችላል ነው የተባለው። ተመልካቾቻችን የዛሬ ታህሳስ 3 2013 የአውሎ ማለዳ ወሬዎችን የነበሩ ከወሬዎች ጋር ቆይታ ያደረኩት በቃሉ አለምራውኒ መልካም ጊዜ እመኛለሁ።